ብዙዎች እንዴት እንደተሰረቁ ትዝ አይላቸው። አንዳንዶች ራሳቸውን አልባሌ ቦታ ተጠለውና ተደፍረው ያገኙታል። ብዙዎች በቆሙበት በገዛ ፈቃዳቸው ብራቸውን፣ ወርቃቸውንና ንብረታቸውን አሳልፈው ይሰጣሉ። አንዳንዶች ካሉበት ሲነቁ አንዱ የሰውነት አካላቸው እንደ ኩላሊታቸው ተሰርቆ ያገኙታል። ሌሎች ደግሞ አፍዝዘው ሰረቁኝ ምንኝ እንደነበር ግን ትዝ አይለኝም ሲሉን ሰማለን። ታዲያ ይሄን ያል በገዛ ፈቃዳቸውና ማስተዋስ በማይችሉበት ሁኔታ እንዲ አስከፊ በደል የሚደርስባቸው በምን ምክንያት ነው? እስቲ ዛሬ ከአለማችን አደገኛውና አስፈሪው ከመባለው የአደንዛዥ እጽ ጋር ላስተዋውቃችሁ። ቡሩንዳንጋ ወይም በሳይንሳዊ መጠሪያው ስኮፖላሚን ወይም ሀዮሲን፣ በቅጽል ስሙ ደግሞ the devil's breath ወይም የሰይጣን ትንፋሽ ተብሎ ሲጠራ፣ የአለማችን አደገኛና አስፈሪ የአደንዛዥ እጽ ነው። ይህ አደንዛዥ እጽ ከሌላው የሚለየው ሰዎች ራሳቸውን ለማዝናናት የሚጠቀሙት ሳይሆን መጥፎ ሰዎች ወይም ሌቦች ሰዎችን ለመዝረፍና ለመግደል ብሎም ለማታለል የሚጠቀሙት መጥፎና አደገኛ አደንዛዥ እጽ ነው። መጀመሪያ የተሰራበት ዓላማ ግን እንደ መድኃኒትነት የንቅስቃሴ ሁከት ላለበት፣ የማቅለሽለሽና የማስመለስ ችግር ላለበት፣ እንዲሁም አንዳንዴ ከሰርጀሪ በፊት ምራቅን ለመቀነስ የሚሰጥ መድኃኒት ነበር። ነገር ግን በከፍተኛ መጠን ሲወሰድ ለከፋ ነገሮች ይዳርጋል። ቡሩንዳንጋ ወይም የሰይጣን ትንፋሽ በኮሎምቢያ ቦራቼሮ ከተባለ ዛፍ ከሚበቅል አበባ ላይ በተፈጥሮ የሚገኝ ሲሆን ፍሬውንም በዱቄት መልክ ተፈጭቶ በኬሚካል ፕሮሰስ ይወጣል። እና በኮሎምቢያ በየጥጉ የሚበቅል ተራ አበባ ይመስላል። ነገር ግን እያንዳንዱ ኮሎምቢያዊ ስለዚህ አበባ አስከፊነት በደንብ ጠንቅቆ ያውቃል። ይሄን አደንዛዥ እጽን በከፍተኛ መጠን መውሰድ ከባድ የሆኑ የሚያስፈሩ ምስሎችን ጭንቅላት ውስጥ መፍጠር፣ በእውነተኛ ዓለም ላይ የሌሉ ነገሮችን የማየት፣ በራስ የመወሰን ምርጫን ማሳጣት፣ እንዲሁም ተጠቂዎችን በፊታቸው የተፈጠሩትን ነገሮች ማስተዋስ እንዳይችሉ የማድረግ ኃይል አለው። በሚገርም ሁኔታም በከፍተኛ ዶዝም ሲወሰድ ለሞት ይዳርጋል። በቡሩንዳንጋ በተለያዩ መንገድ ተጠቂ ልትሆኑ ትችላላችሁ። ዞር ስትሉ በመጠጡበት መጠጥ ውስጥ በመጨመር ወይም ደግሞ ፊታችሁ ላይ በዱቄት መልክ በማብነን ወይም በመንፋት ብቻ በዚያ አደንዛዥ እጽ ቁጥጥር ውስጥ ልትሆኑ ትችላላችሁ። ከሱም ብሶ በአንዳንድ ሰዎች እንደተዘገበው ከሆነ በአደንዛዥ እጹ በተነሰነሰ የቢዝነስ ካርድ ወይም በአደንዛዥ እጹ የተላወሰ ወረቀትን ከሰዎች ተቀብሎ በመንካት ብቻ አደንዛዥ እጹ በቆዳችሁ በኩል ወደ ሰውነታችሁ ገብቶ ተጠቂ ልትሆኑ ትችላላችሁ። በጣም አስፈሪ ነገር ነው። ሰውን መንካት ወይም መጨበጥ ራሱ የሚያስፈራበት ዘመን ላይ ደርሰናል። ስለዚህ አደንዛዥ እጽም አስከፊነት ከተለያዩ ተጠቂዎች የተለያዩ ታሪኮች በየጊዜው ይነገራሉ። በጣም የሚቀፈው ታሪክ ደግሞ ብዙዎች ካሉበት ሲነቁ የገዛ የሻወር ቤት ገንዳቸው ውስጥ ራሳቸውን ያገኛሉ። ወደ ጎን ሲመለከቱም የተሰፋ ስፌትን ያያሉ። ይሄም ሳያውቁት ኩላሊታቸው ተሰርቆ ማለት ነው። በብዛትም አጠገባቸው ጽሑፍ ያገኛሉ። ጽሑፉ ላይም ይሄን ያህል ሰዓታት አላችሁ፣ ወደ አቅራቢያችሁ ሐኪም ቤት ሄዳችሁ ማትታከሙ ከሆነ ትሞታላችሁ የሚል መልእክት ነው። ታዲያ ይሄ አስፈሪ አደንዛዥ እጽ እኛ ሀገር ኢትዮጵያ ውስጥ አልገባም ወይም የለም ብሎ መናገር የማይታሰብ ነገር ነው። ምክንያቱም በተመሳሳይ ሁኔታ ሰዎች ሲሰረቁ እየሰማን ስለሆነ። ስለዚህ ራሳችሁን ጠብቁ። የምትበሉትን ምግብ፣ የምትጠጡትን መጠጥ ትታችሁ አትሂዱ። ከማታውቁት ሰው ጋርም ንክኪ ቀንሱ። እርግጠኛ ያልሆናችሁበትንም ምንም ነገር አትቀበሉ። እንደዚህ አይነት ጉድ አለና ተጠራጣሪ ሁኑ ለማለት ወዳለው። ለዛሬ ያስኩላችሁ ቪዲዮ ይሄን ይመስል ነበር። በቀጣይ በሌላ ቪዲዮ እስከምንገናኝ ድረስ ቸር ሰንብቱ።